በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአራት ግድግዳዎች መካከል መቀመጥ በበረሃ ወይም በተራራ ላይ የሚኖረው መንፈሳዊነት በከተማ መካከል ከሚኖረው መንፈሳዊነት የሚለይበት የራሱ የሆነ መገለጫዎች አሉት። በከተማ መካከል ለሚኖር አማኝ አንዱና አስቸጋሪው ቀንበር በአራት ግድግዳዎች መካከል መቀመጥ ነው። ይህን ያወቁት ከጥቂት ዓመታት አስቀድሞ በአንድ ኬሊዮፖሊስ በጥቂት ማይሎች የሚርቅ አልማዝ በሚባል ምድረ በዳ ውስጥ በነበርኩበት ወቅት ነው። በወቅቱ እዚያ በምድረ በዳ መካከል ስለሚገኝ አንድ ኮረብታማ ቦታ ላይ የሰንበት ትምህርት ቤት ወንድሞቼ ከነበሩት መካከል ከአንዱ ጋር ለጸሎትና ለትምህርቱ እንወጣ ነበር። ታዲያ ከዚያ ኮረብታ ላይ ሆኖ አይን ሊደርስበት በሚችለው አድማስ ሁሉ ውስጥ እኛ ከነበርንበት ርቀትና ከፍታ አንጻር በጥቂት መብራቶች በስተቀር እነዚያ ሁሉ የሄሊዮፖሊስ ድንቅ የመኖሪያ መንደሮች፣ ታላላቅ ሕንፃዎችና ጎዳናዎች ከነነዋሪዎቻቸው ጥቃቅን የማይጠቅሙ ነገሮች መስለው ይታዩ ነበር። በዚህ ጊዜም ነፍሶቻችን ከርዝመት ከስፋትና ከከፍታ ከአድናቆትና ከአግራሞት ከታላቅ ስሜትና ድሉት በላይ ነበሩ። በመሆኑም ታላቁ ቤተ መንግሥት ከአንድ ደሳሳ ጉጁ ጋር ይመሳሰልብን ነበር። ከሁለቱም የሚወጣ ምንም አይታየንም ነበርና በዚያ ኮረብታ ላይ ባለው የበረሃ ሸዋ ላይ ተቀምጠን ሳለን ይስማን የነበረው መንፈሳዊ ደስታ በከተማ ሳለን ተሰምቶን የማያውቅ ደስታ ነበር። በዓል ለማክበር ወደ ከተማ በተመለሰን ጊዜ ግን ወደ እንደም ይወይ እነቱን ነው የምልህ በውካታ በተሞላችው ካይሮ በጣም ተርበሹ። በካይሮ ጎዳናዎች ላይ በመጓዝበት ጊዜም በጆሮዬ በኩል ዘልቆ የሚገባው የሰዎች የተሽከርካሪዎችና የተለያዩ ነገሮች ጩኸት ጭንቅላቴን እንደ እሳተ ገሞራ ሊፈነዳ አደረሰው። ይህኔ ነው ከነዚህ ጩኸቶች ሁሉ በላይ አልፎ ሳይዛባ ሳይዘባረቅና ሳያቋርጥ ስለ አንድ ነገር ያኔ በዚያ ምድረ በዳ ኮረብታ ላይ ሳለው የማስበውን ያህል እዚህ ማሰብ እንደሚያስቸግረኝ የተገነዘብኩት። የክፍሌን መስጊያ ዘግቼ ለጸሎት ብቆምም አልቻልኩም። የክፍሌ አራት ግድግዳዎች ከእግዚአብሔር ጋር ደስ እንዳይለኝ ጠንካራ እንቅፋት ሆነው የከለከሉኝ መሰለኝ። ስለሆነም መጸለይን ትቼ ከክፍሌ በመውጣት ምንም አይነት ሕንፃ ወደማይገኝበት መጠነኛ ስልጣኔና ጥቂት ነዋሪዎች ብቻ ወደሚገኙበት ራቅና ጸጥ ወዳለ ስፍራ በእግሬ ተጉዤ ሄድኩኝ። ለአንድ ሰዓት የእግር ጉዞም በኋላ ፍላጎቴ ሙሉ ለሙሉ ባይሆንም በመጠኑ የሚያሟላ ቦታ አገኘው። ወደ ክፍሌ ስመለስ ግን በሐዘን ተመልቼና ዳግመኛ ወደዚያች ምድረ በዳ ኮረብታ ወጥቼ የምጸልይበትን ቀን እጅግ በመናፈቅ ነበር። የምድረ በዳ የቆይታ ወራቶች ሲጠናቀቁ ወደ ከተማ ተመልሼ በአራት ግድግዳዎች መካከል መጸለይን የግዴን ተለማመድኩት። ይሁን እንጂ በዚያች ኮረብታ ትውስታዬ እስካሁን በህሊኔ እንደተቀረጸ ነው። ይህንኑ ትውስታዬን በከፊል ለማምጣትና ካይሮን ለመመልከት ከሌሎች ወጣት ወንድሞቼ ጋር ከሰንበት ትምህርት ቤት መርሃ ግብር በኋላ በቤተ ክርስቲያን ጣራ ላይ እንወጣ ነበር። በዚያ ጊዜም ቢሆን ከዚያ ላይ ሆነን ካይሮን በምሽት ጨለማው ስንመለከታት ከሕንፃዎቿ ጥላና ከመብራቶቹ ነጠብጣቦች ውጪ አንዳች ለአይን የሚሞላ ነገር አናይባትም ነበር። ወዳጄ ሆይ ነፍስህ ነጻ ትወጣና ልክ እንደ ወፍ ከአንዱ ቅርንጫፍ ወደ አንዱ ከሌላኛው ቅርንጫፍ ትበር ዘንድ ትወዳለች። ልክ እንደ መላእክቱም ያለ አንዳች መሰናክል እግዚአብሔርን ዘውትር በምስጋና ማወደስ ትፈልጋለች። ይህን ዘውትር ልታደርግላት ባትችል እንኳን ቢያንስ አልፎ አልፎ አድርግላት። ይህን ባስታወስ ቁጥር ተመስጦ በባህረተኞች፣ በገበሬዎች፣ በተራራና በምድረ በዳ በሚኖሩ ሰዎች በቀላሉ ነገር ግን በጥልቀት ሊመጣ እንደሚችል አስባለሁ። እኛም የሥጋን ቀንበር ማስወገድ ከቻለን በተመሳሳይ መልኩ ተመስጦን ማምጣት ስለምንችል ነፍሳችን ከፍ ከፍ ብላ እግዚአብሔር መላእክቱና ቅዱሳን ወዳሉበት መድረስ ትችላለች። ይህን ጉዳይ ለአንድ መነኮስ አባቴ ባወያየኋቸው ጊዜ ሌላ መንፈሳዊ ልምዳቸውን አካፈሉኝ። ገዳማዊ ሕይወትን በጀመሩበት ወቅት ማንንም ሳይሆንና ከማንም ጋር ሳይነጋገሩ በአራት ግድግዳዎች መካከል በበዓታቸው ለ28 ቀናት ያህል እንደቆዩ አጫወቱኝ። ይህ ጊዜ ከራሳቸውና ከእግዚአብሔር ጋር ከፍተኛ ተጋድሎ በማድረግ ያሳለፉበት ጊዜ ነበር። በእርግጥም ይህ ወቅት ነፍሳቸው ከተለያዩና ብዛት ካላቸው ቀንበሮች ነፃ ወጥታ ከእግዚአብሔር ቃል ኪዳንን የተቀበለችበት ወቅት ነበር። ከዚህ በኋላ
እኛ አባት ከበአታቸው ሲወጡ ይስማቸው ነበርው አንድ አይነት ነገር ብቻ ነበር በግድግዳዎች መካከለ መቀመጥ ወይም ከግድግዳዎች መካከለ ንጻ መውጣት። እዚህ ላይ አንድ ከፍተኛና ጥልቅ የመንፈሳዊነት ደረጃ ልገልጥልዎ እንዳለው የመጀመሪያው ደረጃ በአራት ግድግዳዎች መካከለ መቀመጥን መሰልቸት ሲሆን ሁለተኛው ደረጃ ደግሞ የአራቱ ግድግዳዎችን መኖር ፍጹም አለማወቅ ነው። በሁለተኛው ደረጃ በክፍል ውስጥ በጸሎት በተመስጦና በንባብ እጅግ ስትመሰጥ በዙሪያ ስላለው አንዳሽ ነገር እንኳን ማወቅ አትችልም። ከስሜቶች በላይ በሆነ በሌላ ዓለም ውስጥ ትገባለህ። እዚህ ጊዜ በክፍል ውስጥ ሆን ወይም በሜዳ ወይም በገዳም በአትሃራት ግድግዳ ይኖረው ወይስ አይኖረው የምታውቀው ነገር አይኖርም። ሌላው ይቅርና ገነት ወደ አንተ ውረድ ወይም አንተ በመድር ሳለ ወደ ገነት ትወጣ አታውቅም። ወዶንም ይሆይ አንድ ነገር በጆሮ ሽክል በለ። አንዳንድ ሰዎች ልክ እንደ ቅዱስ ጳውሎስ በስጋቸው ውስጥ ይሆኑ ከስጋቸው ውጪ እንደማያውቁ ታውቃለህ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ነፍስ ከአካባቢያ ተጽኖና ቀንበር መላቀቅ እንዳለባት ሰውሳ በሌላ ምረሰ ጉዳይ ላይ ይኸው በራእይ ላይ እንዳተኩር ህልኔ ይግዳለኝ። ፍቁረ እግዚ ዮሐንስና ሐዋርያው ቅዱስ ጳውሎስ ስላዩአቸው ራእዮች ሰምተናል። የሌሎች ከአካባቢያቸው መጥቀው በቃላት ሊገለጹ የማይችሉ ነገሮችን በሌላ ዓለም ውስጥ አይተው የተመለሱ ሰዎች ታሪክ ለመዘርዘር ጊዜ አጥርብናል። እዚህ ጋር ግን አንድ መንፈሳውያን ወንድሞቼ የተነገረኝን የአንድ በእግዚአብሔር መንፈስ የተቃኘ ቄስ እውነተኛ ታሪክ ሳላስታውስ አላልፍም። ይህ ቄስ በቅዳሴ ጸሎት ሳለ አይኖቹን ወደ ላይ አነሳ የሚለው ቃል ላይ ሲደርስ እርሱም አይኖቹን አቅንቶ መመልከት ይጀምራል። ልክ በዚህ ቅጽበት ቤተ መቅደሱ በታላቅ ጸጥታ ይዋጣል። ካህኑ ቄስ በጸጥታና በአግራሞት ሙሉ ለሙሉ እንደተመሰጠና ወደ ላይ እየተመለከተ ባለበት ሁኔታ ውስጥ ጥቂት ደቂቃዎች አልፋሉ። ደቂቃዎች እየተራዘሙ በሄዱ ጊዜ ግን አስቀዳሹ ሁሉ በዝምታ እንዳለ ወደ ካህኑ በአንክሮ መመልከት ይጀምራል። ከዚህ በኋላ ግን ያ ቄስ አይኖቹን ከተከለበት ወደ ምድር በመመለስ ስላለፉት ደቂቃዎች ምንም ሳይረዳ በታላቅ ተመስጦና ጥልቅ መንፈሳዊ ስሜት ጸሎቱን ይቀጥላል። ቅዳሴው ከተጠናቀቀ በኋላ ተከታዮቹ ወደ እርሱ ቀርበው ምን አጋጥሞት ጸሎቱን እንዳቋረጠ እንዲገልጽላቸው ሲጠይቁት ግራ በመጋባት ሊመልስላቸው ፍቅረኛ ለመሆኑን ይነግራቸዋል። ግድ ብለው በያዙት ጊዜ ግን አይኖቹን ወደ ላይ አቅንቶ በተመለከተበት በዚያች ቅጽበት ቤተክርስቲያኑ ያለው ኮርኒስና ጉልላት ክፍት ሆኖ ከመሰዊያው እስከ ሰማይ ድረስ ረጅም መስላል ተዘርግቶ ማየቱንና ይህም ለእርሱ መስሎት ለተወሰኑ ደቂቃዎች እንደተመለከተው ከዚያም ጸሎቱን እንደቀጠለ ይገልጽላቸዋል። አንዳንዶች የመንኩስናን ሕይወት ለአገልግሎት ብቻ አድርገው ሲወስዱት ይደንቀኛል። እኔ ግን ወደ መንግሥተ ሰማያት መውጫ አድርጌ ነው የምመለከተው። በገዳማዊ ሕይወት ውስጥ ተባቶ ተመስጦና የማያቋርጥ ተጋድሎ ነፍሳችን ነፃ በመውጣት ከእግዚአብሔር ጋር ኅብረት እንድትፈጥር የሚረዷት መንገዶች ናቸው። ውድ ወንድሜ ሆይ በዚህ ርዕስ ላይ ሌላም ብዙ ሊባሉ የሚችሉ ጉዳዮች አሉ። ዛሬው ግን ይበቃናል። ወስብሐት ለእግዚአብሔር።